የሩሲያው MMI 24 እና የአሜሪካው HHR 64 አፓቼ ንጽጽርም ቢጋጠሙ ማን ይተርፋል? ማን ያሸንፋል? ሃያላኑ ህልውናቸውን የሚያረጋግጡት በታጠቁት ዘመናዊ ጦር መሳሪያ ልክ መሆኑን መንገር ለቀባሪው ማርዳት ነው። በተለይም ሩሲያ፣ አሜሪካ እና ቻይና እያደረጉት ያለው የጦር መሳሪያ ፉክክርን ባንክሮ የተመለከተ መጨረሻዬን አሳምሮ ማለቱ አይቀርም። አሜሪካና ሩሲያ ካይፐርሶኒክ ሚሳኤል በተጨማሪ በገዳይ ሄሊኮፕተሮቻቸው ዓለምን እያስጨነቁ ነው። በአሁኑ ሰዓት በዓለማችን ሰማይ ላይ በብቃት እየተዋጉ የሚገኙ በርካታ ገዳይ ወታደራዊ ሄሊኮፕተሮች ይገኛሉ። ከነዚህ እጅግ ገዳይና አይነክ ሄሊኮፕተሮች መካከል ወታደራዊ ባለሙያዎች ሁለት አይነት የውጊያ ሄሊኮፕተሮችን በቅድሚያ አስቀምጣሉ። አንዱ አሜሪካ ሰራሹ አፓቼ ሲሆን ሁለተኛው ደግሞ የራሻዎቹ በራሪ ታንክ MI 24 ነው። ለዛሬ የአሜሪካውን AH 64 ገዳይ አፓቼ ሄሊኮፕተርንና የሩሲያውን በራሪ ታንክ MMI 24 ሄሊኮፕተርን አነጻጽረን እንመልከታቸው። HH 64 ገዳይ አፓቼ ሄሊኮፕተር አሜሪካኖቹ ከሚመኩባቸው ተዋጊ ሄሊኮፕተሮች መካከል አንዱና ዝነኛው ነው። AH 64 አፓቼ ለመጀመሪያ ጊዜ የተሰራው ማክዶናልድ ዳግላስ በተባለ ኩባንያ ነበርም። በእርግጥ ይህ ኩባንያ የዋለዋላ እንደ አውሮፓውያን አቆጣጠር በ1997 በቦይሊንግ ኩባንያ መጠቅለሉን ልብ ይለዋል። ሄሊኮፕተሩ ባለ 30 ሚሜ አውቶማቲክ ቦይንግ M230 የሚባል መሳሪያ ታጥቋል። በሚገርም ሁኔታ መሳሪያው በደቂቃ ውስጥ 625 ጥይቶችን በመጥፋት ጠላትን ፋታ በማሳጣት አይቀጡ ቅጣት ይቀጣል። ምናልባት ደግሞ ለጥይቱ አልበገርም የሚል ባለጋራ ከተገኘ ምንም ችግር የለም። አፓቼ ከ8 ኪሎ ሜትር እስከ 12 ኪሎ ሜትር ድረስ ከሰማይ ወደ ምድር እየተምዘገዘጉ ሄደው ማደባየት የሚችሉ ሎንግቦ ሄልፋየር የሚባሉ ሚሳይሎችን ታጥቋል። ምን ይሄ ብቻም በአየር ላይ ውጊያ ሊፋለሙ የሚደፍር ካለ አፓቼ ለአየር ላይ ፍልሚያ በማሰብ ከታጠቃቸው ስቲንገር፣ AIM-9 ሳይድ ዊንገር፣ ሚስትራል እና ሳይድ አርም በተባሉ ሚሳይሎች የሚሰጠውን አጸፋ ቆም ብሎ ማሰብ አለበትም። ትርፍና ኪሳራ ሳይሰራ ይህንን ገዳይ ሄሊኮፕተር መታኮስ ዋጋ ያስከፍላል። በአጠቃላይ ባለ ሁለት ሞተሩ አፓቼ የወታደራዊ ሄሊኮፕተር ኢንዱስትሪን ወደ ቀጣዩ ደረጃ ያመጣ ቴክኖሎጂ ነው ተብሎ ተመስክሮለታል። አሁን ተሻሽሎ የመጡ የዚህ ሄሊኮፕተር ዝርያዎች ደግሞ እጅግ የረቀቁ ናቸው። ፓይለቱ የሚያጠልቀው ሄልሜት ውስጡ በስክሪን የተለበጠ ነው። ፓይለቱ ማንኛውንም መረጃ እዛው አይኑ ላይ እየተመለከተም የውጊያ ስልቱን እየቀያየረ መፋለም ይችላል። እንደው ይግረማችሁ ሲሉ በደቂቃ 625 ጥይቶች የሚተፋ መሳሪያ ከዚህ ሄልሜት ጋር የተገናኘ ሲሆን የፓይለቱን የአይን እንቅስቃሴ እየተከተለ ጠላቶቹን አፈር ድሜ ማብላት ሁሉ ይቻለዋል። የሩሲያውን በራሪ ታንክ ሄሊኮፕተር የተመለከትን እንደሆነ በአየር ላይ የከነፈ ኢላማውን በፍጥነት የሚመታ ሲሆን ተወንጫፊ ከባባድ የጦር መሳሪያዎችን የታጠቀ ነው። በፈረንጆቹ 1972 አገልግሎት በመስጠት የጀመረው ሄሊኮፕተሩ አሁን ላይ በ30 ሀገራት ጥቅም ላይ እየዋለ ነው። ሩሲያ ሰራሽ የሆነው MI 24 የጥቃት መሰንዘሪያ ሄሊኮፕተር እያጠቃ መብረር በመቻሉ በራሪው ታንክ የሚል መጠሪያ ተሰጥቶታል። MI 24 ተለዋጭ ዲዛይን ኖሮት የተሰራ ሲሆን ይህም በጦርነት ወቅት በጠላት ላይ ጥቃትን መሰንዘርን ጨምሮ ለትራንስፖርት አገልግሎት እንዲውልም ያስችለዋል። ሄሊኮፕተሩ ወደ መሬት በጣም በመቅረብ ጥቃት እየሰነዘረ መብረር የሚችል ሲሆን ይህም በራሪው ታንክ የሚለውን መጠሪያ እንዳሰጡ ይነገራል። በራሪው ታንክ ሄሊኮፕተሩ ካለው ሁለገብ የተለዋጭነት ባህሪ አንጻር የሚያስደንቅ የጦር መሳሪያ የታጠቀ መሆኑን ቢዝነስ ኢንሳይደር በድረገጹ ያወጣው መረጃ ያመለክታል። ሄሊኮፕተሩ ከሚታጠቃቸው መሳሪያዎች መካከል ጸረ ታንክ ሚሳይሎች፣ የሮኬት ማስወንጨፊያ አውቶማቲክ ጠመንጃዎች፣ የቦምብ መጣያዎችና ሌሎችም ዘመናዊ መሳሪያዎችን መታጠቅ ይችላል ተብሏል። በራሪው ታንክ ሄሊኮፕተር እንደ ፈረንጆቹ አቆጣጠር በ1972 በወቅቱ የሶቪየት ኅብረት የአየር ኃይል ለመጀመሪያ ጊዜ በጥቅም ላይ መዋል እንደጀመረ መረጃዎች ይጠቁማሉ። ሄሊኮፕተሩ በአሁኑ ወቅት ከ30 በላይ ሀገራት ውስጥ ጥቅም ላይ የዋለ ሲሆን ሁለገብ አገልግሎት የሚሰጥ መሆኑ በብዙዎች ተመራጭ እንዳደረገው ይነገራል። በአንጻሩ የአሜሪካው AH 64 እንደ አውሮፓውያን አቆጣጠር በ1984 በአሜሪካ አየር ኃይል ውስጥ መሳተፍ ከጀመረ በኋላ ግብፅ፣ ግሪክ፣ ህንድ፣ እስራኤል፣ ሲንጋፖር፣ ኔዘርላንድ፣ ጃፓን፣ ሳውዲ አረቢያ፣ ኳታር፣ የተባበሩት አረብ ኤምሬትስ እና ዩናይትድ ኪንግደም የሄሊኮፕተሩ ፈላጊ ሆነዋል።
የአሜሪካውን ሄሊኮፕተር የሚያመርተው ቦይንግ ሲሆን ስካውን ድረስ 2200 የሚሆኑ እነዚህን ገዳይ ወታደር ሄሊኮፕተሮች ለአሜሪካ ጦርና ለሌሎች ታጣቂ ኃይሎች አምርቶ አስረክበዋል። 1200 የሚሆኑት ደግሞ በአሁኑ ሰዓት ባለም አቀፍ ኃይሎችና በአሜሪካ አየር ኃይል ውስጥ አገልግሎት እየሰጡ ይገኛሉ። ታዲያ ለመጀመሪያ ጊዜ አገልግሎት ላይ የዋለው በአሜሪካ ጦር አማካኝነት ፓናማ ውስጥ ሲሆን ኢራቅን ከኩዌት ለማስወጣት በተደረገው የበረሃው ማዕበል ተልዕኮ ላይም ብቃቱን ያስመሰከረው የሄሊኮፕተር በዓለም ላይ ያልተሳተፈባቸው ተልዕኮዎች ጥቂት ናቸው ይባላል። የዚህ ሄሊኮፕተር አስገራሚ ብቃቱ ደግሞ ጥላቶቹን ቀድሞ በማየት ፓይለቱን የአጸፋ እርምጃ እንዲወስድ ማስጠንቀቁ ነው። ለዚህም ሲባል በተገጠመለት የኢንፍሬሪድና ሌሎች አነፍናፊዎች አማካኝነት በ31 ማይል ርቀት ውስጥ የሚገኙ 256 ኢላማዎችን የመከታተል ብቃትን ተላብሰዋል። በነገራችን ላይ ሩሲያ ያላት የበራሪ ታንክ ብቻ አይደለም። አሜሪካኖችን የሚያሸብር KA-52 አሊጌተር የተባለ አደገኛ ሄሊኮፕተርም አላትም። ይህ እጅግ አደገኛ የሚባለው አሊጌተር ወደ ምርት የገባው ለአውሮፓውያን አቆጣጠር በ1996 አጋማሽ ነበርም። በተለይ የስለላ የድጋፍና የቡድን ጥቃት ስራዎችን እንዲሁም ሌሎች ተግባራቶችን እንዲያከናውን ተደርጎ ነው በልዩ ሁኔታ የተነደፈው። ባለ ሁለት መቀመጫ ነው። ራሻዎቹ VA-2500 የሚባል እጅግ ዘመናዊ ሞተር የገጠሙለትን ሄሊኮፕተራቸውን ኦልዌዘር ብለው ያሞካሹታል። የትኛውም አይነት የአየር ሁኔታ አይበግረውም። ታጠቅ ተነሳ ቢባል ቆይ ንፋሱ ይለፍ፣ ዶፉ ያብቃ፣ አሁን ወገቤን አሞኛል፣ ትንሽ ጠብቁኝ አይልም። ብድግ ብሎ ወደ ግንባር ላጥ ነው። የራሻ ጦር ወደ 155 ገደማ የሚሆኑ ተመሳሳይ የውጊያ ሄሊኮፕተሮች እንዳለውት ይታመናል። አሊጌተር አስፈሪ የሆነበት ምክንያት ምንድን ነው ካላችሁን፣ ጎን ላይ በተገጠመለት NNPU-80 በሚባል ባለ 30 ሚሜ ተሽከርካሪ መሳሪያ ኢላማዎቹን የገቡበት ገብቶ ዋጋቸውን የሚሰጣቸው ስለሆነ ነው። ከበራሪው ታንክ ጋርም በጣም ተቀራራቢነት አላቸው። እንደ ታንክ ያለ ከበድ ያለ ባለ ጋራ ወደ ፍልሚያው ሜዳ ከገባ ደግሞ ከ8 እስከ 10 ኪሎ ሜትር ድረስ ተጉዘው አሳር የሚያበሉ ATGM ጸረ ታንክ ጋይደድ ሚሳኤሎች ከሄሊኮፕተሩ ላይ ይዘንቡበታል። እንዲሁም ለሌላ ከባድ ሚዛን ባለጋራዎች የሚሆኑ ATAKA የሚባሉ ባለ ሌዘር ጋይዳንስ ሚሳኤሎችን፣ S-8 የሚባሉ ባለ 80 ሚሜ ሮኬቶችን ታጥቋል። ምን ይሄ ብቻም፣ አሊጌተር ካስፈለገም LG LAV የተባለ ጸረ አውሮፕላን ሚሳኤልም መታጠቅ ይችላል። ሌላው አሊጌተር በላዩ ላይ በተገጠሙለት አነፍናፊዎች፣ ራዳሮችና የአጸፋ እርምጃ ማስጠንቀቂያ ስርዓት አማካኝነት በዙሪያው ያንዣበበን ጥላት ቀድሞ በማወቅ ፈጣን ምላሽ የመስጠትን ብቃት ሁሉ ተላብሷል። እንዳለመታደል ሆኖ የዓለማችን የታሪክ ማህደር የታጨቀው በዘግናኝ የጦርነት ታሪኮች ነው። በአራቱም የዓለም ጫፍ ብታስሱ መጠኑ ይለያይ ዘመኑም ይራቅ እንጂ ጦርነትን እልፍኝ አስቦ ያላበላ ደጋሽ ያልበላም ተጋባዥ ማግኘት እጅጉን ይቸግራል። እንዲያው የጦርነትን መልክ የማያውቅ አገር የጦርነት እሳት ያልበላው ዳሶት ያላለፈ ጎጆ ፈልጎ ለማግኘት መዳከር፣ ውሃ ሽቅብ ካልወጣ ጀንበር በምስራቅ ካልጠለቀች ከሚሉ ሙግቶች አይተናነሰም። እንግዲህ ዓለም እንዲህ አይነት ጦርነቶች ባመጧቸው ዳፋዎች ምክንያት በተቀጠፉ እልፎች መቃብር ላይ የተገነባች የምስጥ ሁሳ ነገር ናትም። ይህ የነበረ ያለ ምናልባትም የሚኖር የዓለማችን ሀቅ ነው። ዓለማችን አንድ መርህ አላትም። ሰላምን ከፈለክ ትግልህን መድፉ ከመተኮሱ በፊት አድርጎ የሚል ነው። ሀያላኑ ለውረድን ውረድ ድንፋታዎች ከወዲሁ ጦራቸውን ጠበቅ እያደረጉ ነው። ሰላም ለምድራችን ይሁን። ምን አዲስን ሰብስክራይብ አድርጎ ሰናይ ጊዜን ተመኘን።